ሰላም ውድ የተከበራችሁ የኢትዮ ኮምፒውተር ስኩል ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬ እኔም እድሉን አግኝቼ ወደ ኢትዮ ኮምፒውተር ስኩል በመጋበዜ አንድ በጣም ጠቃሚ ነገር አሳያችኋለሁ። ወደ ቪዲዮ ብዙዎቻችን የተቸገርንበት ፕሌይ ስቶር ላይ አንድን አፕሊኬሽን ልናወርድ ስንል this country not available እያለ እንዲሁም የፈለግነውን አፕሊኬሽን ከነ ፕሌይ ስቶር ላይ አልመጣ እያለ እንደሚያስቸግረን ይታወቃል። እሱን በቀላሉ እንዴት እንደሚሰራ አብረን እንመልከት። ወደዛ ከመሄዳችን በፊት ቪዲዮውን አይታችሁ ከጨረሳችሁ በኋላ የኔን ዩቲዩብ ቻናል አፕስቲዩብ ሰብስክራይብ በማድረግ ስለተለያዩ አፖች ማወቅ ትችላላችሁ። የኔን የዩቲዩብ ቻናል ሊንክ ዲስክሪፕሽን ቦክስ ስር አስቀምጥላችኋለሁ። ወደ ቪዲዮ እንሂድ። እዚህ ስልኬ ላይ ያለውን አፕሊኬሽን እንዴት እንደማያመጣው ላሳያችሁ። እዚህ ጋር እንግዲህ አሁን እንደምትመለከቱት ፒኤስ 2001 ሚል ጌም አለ እኔ የምጫወተው ማለት ነው። ይህ አፕሊኬሽን ፕሌይ ስቶር ላይ ገብታችሁ ብትፈልጉት አይመጣልንም ማለት ነው። እንግዲህ አሁን አብረን እንመልከት። ይሄው እንደምትመለከቱት ጽፌለታለሁ ፒኤስ 2001 ብዬ ስጽፍ እዚህ ጋር እንደምትመለከቱት ሌላ ፒኤሶችን ድሪም ሊጎችን ነው የሚያመጣው። ያኛውን ፒኤስ አላመጣልኝም ማለት ነው። እንዴት እንደምናመጣው ደግሞ አብረን እንመልከት ማለት ነው። ይህንን ጌም ለማምጣት ወይም እንደዚህ አይነት አፖች የጠፉባችሁን ለማምጣት በመጀመሪያ እዚህ ጋር የምትመለከቱት ቱርቦ ቪፒኤን የሚባለው አፕሊኬሽን በቀይ አሁን ክሊክ ያደረኩበት ያስፈልጋችኋል። እሱን አፕሊኬሽን ወደ ፕሌይ ስቶር በመሄድ ቱርቦ ቪፒኤን ብላችሁ ስትጽፉ ይመጣላችኋል ማለት ነው። በመቀጠልም እሱን ዳውንሎድ ማድረግ ነው። እሱን ዳውንሎድ አድርጋችሁ ከጨረሳችሁ በኋላ ወደ ቪፒኤኑ እንገባለን ማለት ነው። ወደ ቪፒኤኑ ስንገባ የተለያዩ አድሶች ሊመጡልን ይችላሉ። ኤክስ በማለት እንትንላቸዋለን። በመቀጠልም እዚህ ጋር የምትመለከቷትን የካሮት ምልክቷን አንዴ ክሊክ እናደርጋታለን። ይሄ ሞልቶ ሲያበቃ ኮኔክትድ ይልልናል ማለት ነው። ኮኔክት ካለ በኋላ የምናደርገው ሌላ ነገር አለ። በጽሞና ተከታተሉኝ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። እንደምትመለከቱት ሞልቶልኛል ማለት ነው። ኮኔክትድ ብሏል። በመቀጠል የምንሄደው ወደ ስልካችን ሴቲንግ ነው። ወደ ስልካችን ሴቲንግ እንገባና እዚህ ጋር እንደምትመለከቱት አፕስ የምትል አለች። አፕስ የምትለዋን አንዴ እንነካታለን። በመቀጠልም እዚህ ሰርች ታቡ ላይ እንመጣና ጉግል ፕሌይ ስቶር ብለን እንጽፋለን። እንደምትመለከቱት ጉግል ስለው ገና ጂኦ ስጽፍ ጉግል ፕሌይ ስቶር መጥቶልናል ማለት ነው። እዚህ ጋር እንደምትመለከቱት ጉግል ፕሌይ ስቶር የምትለውን አንዴ ክሊክ አድርገን ወደ ውስጥ እንገባለን ማለት ነው። በመቀጠልም እዚህ ጋር የምትመለከቷት ሞባይል ዳታ ባትሪ ብሎ ስቶሬጅ የምትለዋን አንዴ እንነካታለን። እንደምትመለከቱት አይነት ሁለት አባ ከስር ክሊር ዳታ እና ክሊር ካች የሚል ይመጣልናል። ክሊር ዳታ የሚለውን እንነካና ኦኬ እንለዋለን ማለት ነው። ኦኬ ካልነው በኋላ እንደዚህ ያልቅልናል ማለት ነው። በመቀጠልም ወደ ፕሌይ ስቶራችን እንገባለን። ፕሌይ ስቶራችን ስንገባ እንደዚህ ሊቆይ ይችላል። አብረን እንጠብቀው ማለት ነው። እንደምትመለከቱት ወደ ፕሌይ ስቶር ገብቶልኛል ማለት ነው። አሁን አፕሊኬሽኑን ስጽፈው እንዴት እንደሚመጣ አብረን እንመልከት። ፒኤስ 2001 ኮናሚ ኦሪጂናል ሚለውን አንዴ እንነካዋለን። ትንሽ ኔትወርክ ስለሌለኝ ነው ሰርች አድርጎ ይመጣልናል ማለት ነው። እንደምትመለከቱት ኢፉትቦል ፒኤስ 2021 መጥቶልኛል ማለት ነው። እንደምትመለከቱት ቅድም ስናየው አልመጣልኝም። ሌላ አይነቶች ነበር የመጣልኝ። አሁን ግን እንደምትመለከቱት ሙሉ ለሙሉ መጥቶልኛል ማለት ነው። የተለያዩ አፕሊኬሽኖችን እናንተ ፈልጋችሁ ማግኘት ትችላላችሁ ማለት ነው። ያጣችሁትን አፕሊኬሽኑ እንደሚጠቅማችሁ አልጠራጠርም። እንዲሁም የሰጧችሁ ወይ እንደሚጠቅማችሁ አልጠራጠርም። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ለኔም ቻናል አዲስ የሆናችሁ ወደ እኔ ቻናል ዲስክሪፕሽን ቦክስ ስር አለላችሁ ገብታችሁ ሰብስክራይብ ማድረግ ትችላላችሁ ማለት ነው። በራሳችሁ ፍቃድ ማንም ሰው አያስገድዳችሁም። ፍላጎት ካላችሁ ስለ እንደዚህ አይነት አፖች ማወቅ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ስለተለያዩ አፕሊኬሽኖች እለቃለሁ ማለት ነው። ኢትዮ ኮምፒውተር ስኩል ሳላመሰግን አላልፍም። አመሰግናለሁ። ቴንኪው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። መልካም ጊዜ ይሁንላችሁ።